የተርከዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ከሀገር መሰደዳቸውን ገልጸዋል። ውዝግብ የማያጣው ተርከዝ ብላክ ከጥቂት ቀናት በፊት ነበር የባንክ ሂሳቦቹ የታገዱት። ሰላም፣ ይህ አዲስ ቢዝነስ ነው። የተርከዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ከሀገር መሰደዳቸውን ገልጸዋል። ዛሬ ከአሜሪካ ሆነው በሰጡት መግለጫ የተለያዩ ጫናዎች ሲደርስብን ነበር፣ በተለይ የድርጅቱ አካውንት መታገዱን ይፋ ካደረግን በኋላ የተለያዩ ወንጀሎችን እኔ ላይ በመለጠ እኔን ለማሳሰር ጥረት ሲደረግ ቆይቷል ብለዋል። በህገወጥ የመሳሪያ ዝውውር ትሳተፋለህ፣ ፋኖን ትደግፋለህ እና በርካታ ክሶች እንደቀረበባቸው ገልጸዋል። በተለይ 200 ሚሊዮን ብር ሙስና ከከፈልን የባንክ አካውንታችን እግዱ እንደሚነሳልን ተጠይቀን ፍቃደኛ ስላልሆንም ትታሰራለህ ተብያለሁ ሲሉ ዶክተር ፍስሐ ገልጸዋል። ስለዚህ የእኔን ደህንነት ለማረጋገጥ የመጀመሪያው እርምጃ ከሀገር መውጣት ስለሆነ ወደ አሜሪካ ተሰድጃለሁ ብለዋል። ፍትህ እስኪገኝ ሁሉንም አማራጭ እንጠቀማለን፣ ተስፋ አንቆርጥም። ይህ ሁሉ እኛ ላይ ሲደርስ ጠቅላይ ሚኒስትር አብይ አህመድ ያውቃሉ ብዬ አላስብም ብለዋል። ስለዚህ ጠቅላይ ሚኒስትሩ ጣልቃ ገብተው በመጀመሪያ ደረጃ እኔ ሀገሬ ገብቼ እንድሰራ እና ለድርጅቱ የሰላም ዋስትና እንዲሰጡኝ ይጠይቃለሁ። ከእሳቸው ውጪ ማንም አላምንም ብለዋል። ጠቅላይ ሚኒስትሩን ለማግኘት 3 ዓመት ሙሉ ጠይቀናል፣ እሳቸውን ማግኘት አልቻልም። እሳቸው ወደ እኛ መጥተው ሊያነጋግሩን ይገባ ነበር። ከተበደልን በኋላ ዝም ሊሉን አይገባም ነበር። የ1600 ሰራተኞች ደሞዝ መክፈል አንችልም፣ ጾሙንም ማደር የለበትም ሲሉ ዶክተር ፍስሐ ቅሬታቸውን ገልጿል። በሰላም መስራት ነው የምንፈልገው፣ ከማንም ጋር መጣላት አንፈልግም። የእኛ መርህኖ አብረን እንስራ ነው፣ የተፈጠረው በሰላም ይፈታ ብለዋል። በቀጣይ በሽምግልና ችግሩ እንዲፈታ እናደርጋለን፣ እንዲሁም የአሜሪካ ኤምባሲ ጣልቃ ገብቶ ከመንግስት ጋር መነጋገር የሚቻልበት አማራጭ እንደሚፈልጉ ተናግረዋል። ባለ አክሲዮኖች ተረጋጉ፣ እስከ መጨረሻው ድረስ እንታገላለን፣ ፍትህ እንድናገኝ ሁሉም ድምፅ ማሰማት እንደሚገባው መልእክት አስተላልፈዋል። በመላው ዓለም የሚገኙ ዜጎች በፈቃደኝነት በውጭ ሀገር በተከፈተ አካውንት ድጋፍ እንዲያደርጉ እና በዚህ የችግር ጊዜ አብራችሁን እንድትቆሙ ሲሉ ጠይቀዋል። ተርከዝ ብላክ ኢትዮጵያ የባንክ ሂሳቦቹ የታገዱበት ምክንያት መታወቁ ተገልጾ ነበር። በግብርና በሪል ስቴት እና በሌሎችም የተለያዩ የንግድ እንቅስቃሴዎች ውስጥ የሚገኘው የተርከዝ ብላክ ኢትዮጵያ ኩባንያ የባንክ ሂሳቦች የታገዱበት በወንጀል ድርጊት የተገኘ ገንዘብን ህጋዊ አስመስሎ ማቅረብ የሚለውን የህግ ድንጋጌ መሰረት አድርጎ መሆኑን ዋና ስራ አስፈጻሚው ተናግረው ነበር። ዋና ስራ አስፈጻሚው ዶክተር ፍስሐ እሸቱ ከሀገር ከመውጣታቸው በፊት በሰጡት መግለጫ ላይ እንደጠቆሙት ለድርጅቱ ግልባጭ ባይደረግለትም ለባንኮች ከተጻፈው ደብዳቤ ለመረዳት እንደቻሉት የባንክ ሂሳቦቹ የታገዱት በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ ማቅረብ በሚል መሆኑን ለማየት መቻላቸውን ተናግረዋል። ዋና ስራ አስፈጻሚው ዶክተር ፍስሐ የኩባንያቸውና የግል የባንክ ሂሳባቸው ያለ ምንም የክስ ደብዳቤና ማስጠንቀቂያ እንደተዘጋባቸውና ይህም ለሶስተኛ ጊዜ መሆኑን ተናግረዋል። የባንክ ሂሳባችን መዘጋቱን የምንሰማው ለባንኮች ከሚጻፍ ደብዳቤ ነው ሉት ዶክተር ፍስሐ ከፍትህ ሚኒስቴር በተጻፈ ደብዳቤ መዘጋቱንም አስረድተዋል። ኩባንያው የተዘጋበትን ምክንያት ይህ ነው ተብሎ በግልጽ ለኩባንያው መነገር አለመቻሉን የተናገሩት ዋና ስራ አስፈጻሚው ከፍርድ ቤት የመጣ የህግ ትዕዛዝ እንዳልደረሳቸውም ገልጸዋል። ሶስተኛ ዓመቱን በሐምሌ ወር የሚይዘው ኩባንያው ከ1 ቢሊዮን ብር ካፒታል ተነስቶ በአሁኑ ጊዜ ወደ 2.4 ቢሊዮን ብር ካፒታል መድረሱን፣ ለ1600 ሰራተኞች የሥራ ዕድል መፍጠሩን የተናገሩት ዶክተር ፍስሐ የባንክ ሂሳባቸው በመዘጋቱ ለሰራተኞች ደሞዝ መክፈል እንደማይቻል ሳይጠቅሱ አላለፉም። ለአንዳንድ ፕሮጀክቶች ክፍያ ባለመፈጸሙ ሰራተኞች ለእስራትና ለክስ መዳረጋቸውን፣ የቢሮ ኪራይና የመኪና ኪራይ መክፈል ባለመቻሉ የኩባንያው እንቅስቃሴ ሙሉ በሙሉ እንደሚቆም አስታውቀዋል። አርባ ምንጭ የሚገኝ የምግብ ማቀነባበሪያ፣ 8 ሱፐርማርኬቶችና የሪል ስቴት ግንባታ ስራዎችን በማከናወን ላይ እንደሚገኙ ዶክተር ፍስሐ ተናግረዋል። በተጨማሪም ከቢጂአይ ጋር የነበረው የይዞታ ሽያጭ ውል ከፈረሰ በኋላ ተመላሽ ያደረገውን ገንዘብ በዝግ አካውንት በማስገባት ሌላ ተለዋጭ ቦታ የመግዛት ሂደት ላይ መሆኑንም የጠቀሱት ዋና ስራ አስፈጻሚው የህብረተሰቡን ችግሮች ለመፍታት የሚሰራ ኩባንያ ወንጀሉ በግልጽ ባልተገለጸበት ሁኔታ በመታገዱ የኩባንያው ህልውና አደጋ ላይ መሆኑን አክለዋል። በዓመት 200 ሚሊዮን ብር ያህል ግብር የሚከፍል እንዲሁም ሽንኩርት ለሸማቾች 1 ኪሎ በ25 ብር ለማቅረብ የሚሰራ ተቋም ላይ ጫና መፍጠር ሳይሆን መደገፍ እንደሚገባ ተናግረዋል። በተፈጠረው ችግር የድርጅቱ ቀጣይነት ላይ አደጋ ከተጋረጠ ተርከዝ ብላክ ተጠያቂ እንደማይሆን ለባለ አክሲዮኖቹ መግለጽ እንፈልጋለን ሲሉ ዶክተር ፍስሐ መልእክታቸውን አስተላልፎ ነበር። እግዱ ህጋዊ መንገድ
መንገድን ያልተከተለ በመሆኑ መንግስት አፋጣኝ መፍትሄ እንዲሰጣቸው ጠይቀዋል። የፐርፐስ ብላክ ኩባንያ አካውንት መታገድ ቀድሞ ከነበረው የአክሲዮን ሽያጭ ጋር የተያያዘ ስለመሆኑ ሪፖርተር ጋዜጣ ለካፒታል ገበያ ባለስልጣን ጥያቄ ያቀረበ ሲሆን ባለስልጣኑ የቴክኒክ ድጋፎችንና መረጃዎችን ሪፖርት የማድረግ ስልጣን እንጂ የባንክ ሂሳብ የማደር ስልጣን እንደሌለው ስማቸው እንዲገለጽ ያልፈለጉ አንድ ኃላፊ ምላሽ ሰጥተዋል። የፐርፐስ ብላክ ጉዳይ የአክሲዮን ሽያጭ ህገወጥነት ብቻ ሳይሆን የገንዘብ ምንጩ ከየት እንደተገኘ ያልታወቀ በመሆኑ ጉዳዩን የመከታተል ኃላፊነት ያለበት የፋይናንስ ኢንተለጀንስ ሰርቪስ ነው ብለዋል። ጉዳዩን በተመለከተ ሪፖርተር የፋይናንስ ኢንተለጀንስ ሰርቪስ የሚመለከታቸውን ኃላፊዎችና የፍትህ ሚኒስቴር የህዝብ ግንኙነት ክፍልን ለማግኘት ያደረገው ጥረት አልተሳካም። በሌላ መረጃችን ደግሞ ብሔራዊ ባንክ ለመንግስት ቀጥታ ብድር እንዳይሰጥ የሚከለክል ረቂቅ አዋጅ ለፓርላማ መቅረቡን ሰምተናል። ባለፉት ዓመታት በመቶ ቢሊዮን የሚቆጠር ገንዘብ ከብሔራዊ ባንክ የወሰደው መንግስት ከዚህ በኋላ እንደፈለገ የሚበደርበትን አሰራር የሚከለክል አዲስ ረቂቅ አዋጅ ለተወካዮች ምክር ቤት ቀርቧል። በረቂቅ አዋጁ ላይ እንደሰፈረው ከሆነ መንግስት የከፋ ችግር ካልገጠመው በቀር ከብሔራዊ ባንክ ያለ ገደብ የሚበደርበት አሰራር ከዚህ በኋላ በህግ የተከለከለ ይሆናል። ይህ ድንጋጌ የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ ተካቶ ቀርቧል። በረቂቅ አዋጁ ክፍል 5 በብሔራዊ ባንክ እና በመንግስት መካከል የሚኖረውን ግንኙነት ባተተበት ምዕራፍ ውስጥ ተካቷል። በአዋጁ በግልጽ ካልተፈቀደ በስተቀር ብሔራዊ ባንክ በቀጥታም ሆነ በተዘዋዋሪ ለፌዴራል፣ ለክልል፣ ለማንኛውም የታችኛው የመንግስት የአስተዳደር እርከን፣ የከተማ አስተዳደር ወይም የመንግስት ተቋም ብድር መስጠት አይችልም ይላል። የፌዴራል መንግስት ከብሔራዊ ባንክ ሲወስድ የቆየው ቀጥተኛ ብድር የገንዘብ ህትመትን በማበረታታት ለሀገሪቱ የዋጋ ንረት መባባስ ከዋነኞቹ ምክንያቶች ውስጥ ይጠቀሳል። በአዋጁ ማብራሪያ ላይ እንደተጠቆመው ከሆነም መንግስት ከብሔራዊ ባንክ ጋር ያለው የብድር ግንኙነት በግልጽ ተደንግጎ አለመቀጦ ችግር መፍጠሩን አክሏል። ከ1995 ዓመተ ምህረት አንስቶ እስከ 2000 ዓመተ ምህረት ድረስ መንግስት ከብሔራዊ ባንክ በሚወስደው የብድር መጠንና የአከፋፈል ሁኔታ እንዲሁም ወለዱ በሚሰላበት አግባብ ላይ ግልጽ ድንጋጌ እንደነበር የጠቀሰው የአዋጁ ማብራሪያ፣ ነገር ግን ይህ መንግስት ከብሔራዊ ባንክ ብድር የሚወስድበትና የሚከፍልበትን እንዲሁም ወለድ የሚሰላበት ድንጋጌ ከ2000 ዓመተ ምህረት ወዲህ እንዲወጡ መደረጉንም አንስተዋል። ብዙዎች እነዚህ ገደቦች መነሳታቸው መንግስት በተለይም የፌዴራሉ መንግስት ከብሔራዊ ባንክ ያለ መጠንና ያለ መክፈያ ጊዜ ገደብ እንዲበደር እንዳደረገው እና ከብሔራዊ ባንክ የሚወሰድ ብድር ደግሞ ሌሎች ባንኮች እንደሚያደርጉት ከገበያ የተሰበሰበ ሳይሆን በኢኮኖሚ ውስጥ ያልነበረና ከምርት ጋር የማይገናኝ በመሆኑ የዋጋ ንረት እንዲባባስ መንገድን ከፍቷል ተብሏል። የፌዴራል መንግስት ከብሔራዊ ባንክ በዚህ መንገድ በመቶ ቢሊዮን ብሮች ተበድሮ ወደ ገበያ ማስገባቱ እና እነዚህ ብድሮችን አለመመለሳቸውን ለጉዳይ ቅርብ የሆኑ ምንጮች ያስረዳሉ። የኢትዮጵያ ብሔራዊ ባንክ ባለፈው ዓመት ሐምሌ ወር ላይ ባወጣው መመሪያ የፌዴራል መንግስት በ2016 ዓመተ ምህረት ከብሔራዊ ባንክ መበደር የሚችለው በ2015 ዓመተ ምህረት የተበደረውን 1/3 ብቻ እንዲሆን ገድቦት ቆይቷል። አሁን በማዕከላዊ ባንኩ ረቂቅ አዋጅ ላይ ደግሞ ብድርን ለመንግስት መስጠት እንደማይችል አስቀምጧል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል ሰብስክራይብ ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።